ሰቆጣ ከተማ በጀግናው የወገን ጥምር ጦር ከሽብር ቡድኑ ነጻ ከወጣች በኋላ ወደ መደበኛ እንቅስቃሴዋ እየተመለሰች መሆኑን የከተማዋ አስተዳደር ገለጸ። የከተማዋ ከንቲባ አቶ አሸብር ግርማ ከተማዋ አስተማማኝ ሰላም ላይ የምትገኝ በመሆኗ በሽብር ቡድኑ የተፈናቀሉ ወገኖች ወደ ከተማቸው እንዲመለሱ መልእክት አስተላልፈዋል። አዲሱ ዳዊት ዝርዝር አለው። ድል የለመደው ጀግናው የሀገር መከላከያ ሰራዊት የአማራ ልዩ ኃይል ፋኖና ሚኒሻ አሸባሪውን የትግራይ ወራሪ ቡድን ደምሶ ቁስለኛ አድርጎ የተረፈውንም እንዲፈረጥጥ አድርጎ የሰቆጣ ከተማን ነጻ ማውጣቱን የአማራ ሚዲያ ኮርፖሬሽን ከቀናት በፊት መዘገቡ ይታወሳል። ሰቆጣ ከተማም ነጻ ከወጣች በኋላ እንደዚህ በምንመለከተው መንገድ ሰላማዊ እንቅስቃሴዋን ጀምራለች። የአማራ ሚዲያ ኮርፖሬሽንም በቦታው ተገኝቶ የከተማዋን ሰላማዊ እንቅስቃሴ ወደ እናንተ ማድረሱን ይቀጥላል። እንግዲህ ተዘዋውረን እንደተመለከትነው ለወራት በድብርት ውስጥ የቆየችው ሰቆጣ ከተማ ሰላማዊ እንቅስቃሴዋን ጀምራለች። አልፎ አልፎ የንግድ ቤቶችም ተከፍተው አገልግሎት እየሰጡ ነው የሚገኙት። አጠቃላይ የከተማዋን ሰላማዊ እንቅስቃሴ በተመለከተ የሰቆጣ ከተማ አስተዳደር ከንቲባ አቶ አሸብር ግርማ ጋር ቆይታ የምናደርግ ይሆናል። ፍጹም ሰላም ነው ከተማችን። ምንም የሚያሰጋን ነገር የለም። ከተማችን ላይ ምንም አይነት የጸጥታ ችግር እንዳይፈጠር የከተማ አስተዳደራችን ኮማንድ ፖስት በስሩ ያሉ ኃይላትን በማስተባበር እጅግ በጣም የተጠናከረ ስራ እየተሰራን ያለው የጸጥታ ሁናችን አሁናዊ ቁመናችን አሁናዊ ሁኔታችን እጅግ በጣም የተሻለ መሆኑን ለመግለጽ ወዳለሁ። የንግድ እንቅስቃሴው ኦልሞስት ዜሮ በሚባል ደረጃ ላይ ነው። ለአምስት ወር በጠላት ቁጥጥር ስለነበረ ከተማችን ምንም አይነት አቅርቦት አልነበረም። በስደት ላይ ያሉ ባህር ዳር፣ አዲስ አበባና የተለያዩ ከተሞች ላይ ያሉ ባለሀብቶቻችን ጋር ኮሚኒኬት በማድረግ ከዛሬ ጀምሮ አስፈላጊ ግብአቶች እየገቡ ነው ያሉት። በዛ መሰረት ከተማዋ ያው በመነቃቃት ላይ ትገኛለች። ነገም ከነጎዳም በስፋት የሚገቡ ግብአቶች አሉ። ይህን መሰረት አድርገን የከተማችን እንቅስቃሴ ወደ ነበረበት የንግዱ እንቅስቃሴ የግብአት አቅርቦቱ ወደ ነበረበት ደረጃ እንዲመለስ ኮሚቴ ጭምር አቋቁመን ማለት ነው። ባለሀብቶች ጋር ኮሚኒኬት የሚያደርግ እዚህም የተለየ የዋጋ ጭማሪ እንዳይኖር ተመጣጣኝ በሆነ ዋጋ እንዲቀርብ የሚከታተል በንግድ ጽህፈት ቤት የሚመራ ኮሚቴ አዋቅረን ስራ እየሰራን ያለ ነው። አሁንም በስደት ላይ ያሉ የከተማችን ነዋሪዎች ያልገቡ አሉ። ይሄን መረጃ ይዘው ወደ ከተማቸው እንዲገቡና ከቤተሰቦቻቸው ጋር እንዲገናኙ መደበኛ እንቅስቃሴያቸውን እንዲጀምሩ በዚህ አጋጣሚ ከተማ አስተዳደራችን ጥሪውን ያስተላልፋል።